የህፃናትን ለቅሶ ምንነት የሚተረጉም የሞባይል መተግበሪያ ጥቅም ላይ ዋለ በታይዋን ቤረ ዩኒቨርሲቲ ሆስፒታል ተመራማሪዎች የተሰራው የሞባይል መተግበሪያ የህፃናት የለቅሶ ድምጾችን በመቅረጽ በመረጃ ቋት ውስጥ ከሚገኙ የተለያዩ ድምጾች ጋር በማነጻጸር ነው የመተርጎም ስራውን የሚሰራው በዚህ ሂደትም የሞባይል መተግበሪያ አራት የተለያዩ የህፃናት ለቅሶ ድምጾችን ምንነት በመለየት የሚያለቅሱበትን ምክንያት በ15 ሰከንዶች ውስጥ ለማወቅ ያስችላል ወላጆችም መተግበሪያውን በመጠቀም ህፃናቱ ያለቀሱት በረሃብ ምክንያት እንቅልፋቸው መጥቶ አሟቸው አሊያም ደግሞ ሀገራቸውን ለማስቀየር እንደሆነ በቀላሉ ለመለየት ያስችላቸዋል ብለዋል ተመራማሪዎቹ ሁለት ዓመታትን በፈጀው ጥናት አንድ 100 ከሚሆኑ አዲስ የተወለዱ ጨቅላ ህጻናት የተወሰዱ ከ መቶ ሺህ በላይ የተለያዩ የለቅሶ ድምጾችን በመተንተን በኦንላይን የመረጃ ቋት ውስጥ እንዲገባ ተደርጓል በዶክተር ቼን ሲዳ ና በቻንግ ዩ በሚመራው የተመራማሪዎች ቡድን የለቅሶ ድምጾችን ፍሪኩዌንሲ በመተንተን በተደረገው ጥናት ከእያንዳንዱ የጩኸት ድምጽ በስተጀርባ ያለውን ትርጉም ለመለየት ተሞክሯል አፕሊኬሽኑ በተለይ ከሁለት ሳምንት በታች ለሆናቸው ህጻናት 92 በመቶ ትክክለኛ የሆነ መረጃ የሚሰጥ ሲሆን ከሁለት ወር በታች ለሆኑ ህጻናት እስከ 85 በመቶ አራት ወር ለሆናቸው ህጻናት ደግሞ 77 በመቶ ትክክለኛ መረጃ እንደሚሰጥም ለማወቅ ተችሏል